እዚጋ የኢትዮጵያ ስልክ ቁጥር ተጠቅሜ ነው የከፈትኩት ሰምታችኋል ብዬ ተስፋ አድርጋለሁ ኢትዮጵያ ውስጥ መፈቀዱ ነገር ግን ብዙ ቪዲዮዎች ላይ ያላየሁትን አንድ መረጃ ለነግራችሁ ነው የመጣሁት አረ ደኔ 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 ዮ ደኔባ ወያ ደሰበረው የሚያሽ መደምደው ተለቆ መንዳቲ ቃልም የማይወጣው እሾክ ጥላት ሰላም እንዴት ናችሁ ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልኝ በዛሬ ቪዲዮ እንግዲህ ይዤላችሁ የቀረብኩት PayPal ኢትዮጵያ ውስጥ መክፈት እንደምንችል ካልሰማችሁ እሱን ለነግራችሁና ያሉትን ችግሮች ላሳያችሁ ነው የመጣሁት እንደምታዩት እዚህ ጋር አድራሻችን አዲስ አበባ ኢትዮጵያ መሆኑን ማየት ትችላላችሁ በኢትዮጵያም ስልክ ቁጥር ነው የተከፈተው ከዛ በፊት ግን ከቪዲዮ በፊት ቻናሌ ላይ ገብታችሁ Telegram ቻናሌን ጆይን ለማድረግ ማለት ነው እዚች ጋር የምትታያችሁን Telegram ቻናል የምትለውን እቺን ክሊክ አድርጋችሁ Telegram ቻናሌን ጆይን ማለት ትችላላችሁ እንዲሁም About section ላይ ገብታችሁ ወደ ታች ስክሮል በማድረግ እዚህ ጋር Telegram ቻናል የሚለውን በመንካት Telegram ቻናሌን ጆይን ማድረግ ትችላላችሁ የተለያዩ የቴክኖሎጂ መረጃዎችን ለቃለውኝ እዚህ ጋር Facebook ቻናሌ አለ ጆይን ማድረግ ትችላላችሁ Telegram ላይ ግን ብዙ አይነት መረጃዎች ታገኙታላችሁ እሱ ላይ ጆይን ብትሉ አሪፍ ይመስለኛል ለማንኛውም ወደ ቪዲዮ ስንገባ እንደምታዩት እዚህ ጋር የኢትዮጵያ ስልክ ቁጥር ተጠቅሜ ነው የከፈትኩት ሰምታችኋል ብዬ ተስፋ አድርጋለሁ ኢትዮጵያ ውስጥ መፈቀዱ ነገር ግን ብዙ ቪዲዮዎች ላይ ያላየሁትን አንድ መረጃ ለነግራችሁ ነው የመጣሁት ኮንታክታስ ላይ ገብቼ አናግሬያቸዋለሁ የPayPal ኤጀንቶችን ማለት ነው እና ምን እንደሰጡኝ ምን መረጃ እንደሰጡኝ ላሳያችሁ ፈልጌ ነው ዛሬ ቪዲዮን ይዤላችሁ የቀረብኩት ስለዚህ አንድ ነገር እንደምትማሩበት ተስፋ አድርጋለሁኝ ምክንያቱም ብዙ የዩቲዩብ ቻናሎች ላይ አከፋፈቱንና ኢትዮጵያ ውስጥ መፈቀዱን ብቻ ነው ያየነው እዚህ ጋር እንደምታዩት ከሆነ ቴክስት ልኬላችኋለሁ ማለት ነው ለPayPal ኤጀንቶች እዚህ ጋር ማንበብ ትችላላችሁ ዙም አድርጌ ያሳያችኋለሁ ለማንኛውም ግን ከኢትዮጵያ እንደመጣውኝና ያው PayPal አካውንት ኢትዮጵያ ውስጥ ተፈቅዷል አልተፈቀደም የተለያዩ ኢንተርናሽናል ፔመንቶችን መቀበል እንችላለን ወደ ኢትዮጵያ ባንኮች ወደ አዋሽ ባንክ ምናምንስ መላክ እንችላለን የሚል ጥያቄ ነው ያቀረብኩላችሁ ማለት ነው እንደምታዩት እና እዚህ ጋርም እንደምታዩት that's correct የሚላለ እና መቀበል እንደምንችልና ኢንተርናሽናል ትራንዛክሽኖችን በPayPalአችን መቀበልና ማስተላለፍ እንደምንችል ነበር ያስተላልፉል የነገሩኝ እዚህ ጋርም ይሄው thank you ብያችኋለሁ ከዛ በኋላ ነው ባለፈው በሰራሁት ቪዲዮ ካያችሁት ክሊፕ ክላፕስ ላይ የተለያየ ገንዘብ አግኝታችሁ ምልስልኩበትን ቪዲዮ ሰርቻለሁ በሱ ቀጥታ በ5 ደቂቃ ውስጥ ላኩኝ ማለት ነው 0.10 USD እና ይሄኛውን ክሌም አደረኩት ወደ ኢሜል አድሬስ የመጣው ማለት ነው እና ሁለት ፎቶ ላኩላችሁ ክሌም ያደረኩበትን ማለት ነው ከዛ ይሄኛው ነው የጻፉልኝ ይታያችሁ ከሆነ PayPal ኢትዮጵያ ውስጥ እንዳልተጀመረ እና ምንም አይነት ክፍያ መቀበል እንደማንችል ነው ስለዚህ ምንድነው ኢትዮጵያ ውስጥ ገና እንዳልተጀመረ ነው የነገረኝ ግን ከላይ ይሄኛው እንደምታዩት መቀበል እንደምንችል ነበር አንዱ ኤጀንት የነገረኝ ይሄኛው ኤጀንት ግን መቀበል እንደማንችል ነው ኢትዮጵያ ውስጥ ገና እንዳልተጀመረ ነው የነገረኝ ማለት ነው ስለዚህ ለማረጋጋትም ብዬ እንደገና ድጋሚ አንደኛው ኤጀንት ስጠይቀው እንደሚቻልና አንደኛው ደግሞ እንደማይቻል ነገረኝ ምን ማለት ነው ብዬ ድጋሚ ጠየቅኩኝ ሌላ ኤጀንት ማለት ነው እንደምታዩት receiving money is currently unavailable on your PayPal account ይላል በአገራችን ሎው ምክንያት ማለት ነው ኢትዮጵያ ውስጥ መቀበልም ሆነ መላክ እንደማንችል በኢትዮጵያ ውስጥ እንግዲህ PayPal ከፍተን PayPal ልንከፍት ብንችልም ግን ያው መላክም መቀበልም እንደማንችል ነው የነገሩ ማለት ነው ስለዚህ ኢትዮጵያ ውስጥ PayPal አልሰራ ማለት ነው ሁለተኛውና ወሳኙ መረጃ ግን ያው እንደምታቁት አቢሲኒያ ባንክ ማስተር ካርድ ወይም ቪዛ ማስተር ካርድ የሚለውን በቅርቡ ሊጀምር እንደሆነ ገልጿል ማለት ነው ይሄ መረጃ በጣም አሪፍና በጣም ደስ የሚል ነው ምክንያቱም የተለያየ አይነት ኢንተርናሽናል ትራንዛክሽኖችን መፈጸም እንችላለን ማለት ነው ዌብሳይት መግዛት የምፈልጉ ከሆነ ዶሜን ኔም ከጎዳዲ ከተለያየ ዌብሳይቶች መግዛት የምፈልጉትን እቃ ማንኛውም ነገር ማስተር ካርድ ያስፈልገናል ማለት ነው እሱን እንግዲህ ሙሉ መረጃውን እንድታዩት አንድ የዩቲዩብ ቻናል ተቀማጩ አቢሲኒያ
ያለ ሰው የሚናገርበትን መረጃው ማለት ነው። ሊንኩን ኮሜንት ላይ ወይም ዲስክሪፕሽን ላይ አስቀምጣላችኋለሁ ወይም ደግሞ አዲስ ሚዲያ ሰርች ላይ ማለት ነው። አዲስ ሚዲያ ብላችሁ ሰርች ማድረግ ትችላላችሁ። አዲስ ሚዲያ ማለት ነው። አዲስ ሚዲያ ብላችሁ ሰርች ስታደርጉ የዩቲዩብ ቻናሉ ይመጣላችኋል። የዩቲዩብ ቻናሉ ሲመጣላችሁ ወደ ታች ስክሮል ታደርጋላችሁ። ይሄ አይደለም እዚህኛው ላይ አይደለም ያዩት። ይሄኛው እንደምታዩት አዲስ ሚዲያ 802 ሰብስክራይበር አካባቢ ያለው ነው። እሱን ነክታችሁ ቪዲዮስ ላይ በመግባት ቪዲዮስ የሚለውን ነክታችሁ ወደ ታች ስክሮል ስታደርጉት እዚህ ጋር እንግዲህ እንፈልገውና በደንብ ወደ ታች ስክሮል ታደርጋላችሁ። እዚህ ጋር ይታያችሁ ከሆነ በጣም ብዙ ቪዲዮዎች ከላይ አሉ። ከሁለት ወር ምናምን በፊት የተሰራ ነው። በደንብ ስክሮል አድርጋችሁ ወደዚህ አካባቢ ነው ቪዲዮ ይሄው እዚህ ጋር ይታያችሁ ከሆነ 1.8k ቪው ያለው ነው። ይሄኛው ማለት ነው። ከፍቼ እንዳላሳያችሁ ኮፒራይት ክሌም እንዳይዝብኝ ነው። ስለዚህ እናንተ ገብታችሁ ቼክ አድርጉት። ይሄኛው ቪዲዮ ነው። ከፍታችሁ 24 ደቂቃ አካባቢ ቪዲዮ ነው። ሙሉ ማብራሪያውን ከዚህ መስማት ትችላላችሁ። የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ ዌብሳይት ወይም ዶሜን ኔም ስገዛ አሳያችኋለሁ። ዌብሳይት መግዛት እንዲሁም ከኢትዮጵያ እንዴት መግዛት እንደምንችል ማታውቁ ከሆነ የሚጠቅም ቪዲዮ ነው ይዤላችሁ መመጣው። ስለዚህ ሰብስክራይብ አድርጋችሁ ቪዲዮውን ጠብቁት። በቅርቡ ለቃለሁኝ ብዬ አስባለሁኝ። እስከዛው ድረስ ግን መልካም ጊዜ ይሁንላችሁ። ደህና ሁኑ። ቻው።